ለቅዱስ ኤፍሬም የገለጸች እመቤታችን ለእኛም ትግለጽልን። አቡነ ዘበሰማያት ውዳሴያ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚ ሰንበት በክብር ትቀድማለችና አንድም በዕለተ ሰንበት አይሁድ የሚል አብነት ይገኛል። አይሁድ በብሉይ የሚያከብሯት ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጻፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድ ሰኒ ትለዋለች። ክርክር አልቋልና ባርክን ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይእቲ ደብረ ላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚስ ውዳሴ በቀዳሚስ ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚስ ሰንበት ይላል ቃለ ጸሐፊ ነው። እርሱ ግን ንጽሕት ወብሪት ብሎ ይጀምራል። ንጽሕት ወብሪት፣ ንጽሕት ነሽ፣ ብርህት ነሽ፣ ወቅድስት በኩሉ በአፋ በውስጥ ንጽሕት ነሽ። እርሷ የምትለወጥ ሆና አይደለም፣ እርሱ እየቀደመ መብቃቱን መናገር ነው። ተሐቀፈቶ ለእግዚእ በረሃ ጌታን በመሃል እጅሽ የያዝሽው ሕፃናትን አናት ይወርዳቸዋልና ብለው በመሃል እጃቸው እንዲይዟቸው አንድም በክንድሽ የያዝሽው ወኩሉ ፍጥረት ይትፌሱ ምስሊሃ ፍጥረት ሁሉ ከአንቺ ጋር እንዳች ደስ ይላቸዋል። እንዘ ይጸርሁ ወይብሉ ሳሊ ለነቅዱስ አንድም ተበስቲ ሆም ተጸጋ እያሉ ሳሊ ተፈሲ ሆም ተጸጋ ምልዕተ ክብር ሆይ ተፈሲ ደስ ይበልሽ እያሉ ተፈሲ እስመ ረከብኪ መጎሰ ተፈሲ ሆ እግዚአብሔር ምስለኪ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ባህሪ ቢሆን ባለሟልነትን አግኝተንሻልና ተፈስቲ ደስ ይበልሽ። መሰበጽበኪ ኦ ግርምት ድንግል ግርምት ድንግል ክብርሽን ገናነትሽን እጹ እያን እናመሰግናለን። ገናነቷን በአይሁድ በመናፍቃን በአጋንንት ዘንድ ወንፌን ለኪ ፍስሐ ምስለ ገብርኤል መልአክ በመልአክ ከመልአኩ ጋር እንደ መልአኩ ምስጋና እናቀርባለን። ምስጋናውን ተፈሲ አለው ተፈሲ እያለ ነውና እስመንፍሬ ከርሲ ኮነ መድኃኒት መድነ ከማይጸኒ ፍሬ የባህሪያችን ድነት ተገኝቷልና አንድም የማይጸኒ ፍሬ ኢየሱስ ክርስቶስ የባህሪያችን ድነት ሆነዋልና አቅረበና በእግዚአብሔር አሁ ከአባቱ ጋር አስታረቀን። ሳሊለነ ቅድስ ከአባቱ ጋር ካስታረቀን ልጅ ጽኒት ወድንግልና ስርጉት ወቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከመከብከብ ዛልወ ጥልቀት እንደ ሰርግ ቤት አደፍ ጉድፍ የሌለብሽ ይሆንሽ ሆነች ቢያገኝሽ መንፈስ ቅዱስ አድር ላይሌኪ መንፈስ ቅዱስ አድሮብሻልና ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ስጋሽን ለብሰዋልና አንድ መንፈስ ቅዱስ ከሶስት ግብራት ከልክሎሻልና ኃይለ ልዑል ወልድም ከሶስት ግብራት ከልክሎሻልና ወውእቱ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወርኩራቤ ወሰሰለተ ድንግልና ለሱራን በጓለሚያ ወእምሯን ቦሙ እንዲል ወማርያም አማን ወለች ቃለ ወልደ አብ ዘይነብር ለዓለም ለዘላለም ጸንቶ የሚኖረው አካላዊ ቃልን ወለድሽልን። ነጻ አዳነን ኃጢአት ሆኖ ከኃጢአት አዳነን አንድም ከኃጢአታችን ፍዳ አዳነን። ሳሊ ለነ ቅድስ ሆኖ ከኃጢአታችን ፍዳ ካዳነን ልጅ ጽኒት ወድንግልና ስርጉት ወቅድስና እመቤታችን ጸጋዋን ክብሩ እንዳይነሳን ለምኝልን። አንቲ ውእቱ ዘመዘም ስር ዳዊት ከዳዊት ስር የተገኘሽ ባህሪ ከአንቺ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ እስዬ ወደ ታች ቢሉ እያጨም መገናኛው ዳዊት ወለድሽልን በስጋ መድኃኒነ ኢየሱስ ክርስቶስ መድኃኒታችንን ኢየሱስ ክርስቶስን በስጋ ወልደሽልናልና ዋሕድ ቃል ዘመዓዘም ቅድመ ዓለም ህልው ቅድመ ዓለም የነበረ ከአብ ባህሪ ዘም ባህሪ አካል ዘም አካል የተወለደ ተቀዳሚ ተከታይ የሌለው አካላዊ ቃል አብ አርሶ ባህሪውን በስጋ ቢሰውር ወነሳ እምኔኪ አርአያ ገብር ካንቺ አርአያ ገብርን ቢነሳ መድኃኒታችንን ኢየሱስ ክርስቶስን ወልደሽልናልና አንድም ቅድመ ዓለም ህው የሚሆን አካላዊ ቃል ሀብ አርሶ ባህሪን በስጋ ሰወረ ወነሳ እምኔኪ አርአያ ገብር ካንቺም ሀየሰ ወረሰ ከብረ ተለአለ ነግሰ መባልን ገንዘብ አደረገ። ሳሊ ለነ ቅድስ ሀየሰ ወረሰ ከብረ ተለአለ ነግሰ ከሚባል ልጅ ጽኒት ወድንግልና ስርጉት ወቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን። ወአንቺ ዳግሚተ ሰማይ ዲበ ምድር ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች ጠፈር ባለ እንጀራን ሆንሽ። ወላዲተ አምላክ ዘእንበለ ርኩስ አደፍ ጉድፍ የሳይኖርብሽ አምላክን የወለድሽው እመቤታችን ሰረቀለ ለእምነች ፀሐየ ጽድቅ ጌታ ከአንቺ ተወልደዋልና ወለድችዮ በከመ ትንቢተ ነቢያት ነቢያት ይወርዳል ይወለዳል ብለው እንደተናገሩ ዘእንበለ ዘር ወይ ሙስና ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ወልደሽዋልና ሳሊ ለነ ቅድስ ምክንያት ሳይሆንሽ ከወለድሽው ልጅ ጽኒት ወድንግልና ስርጉት ወቅድስና እመቤታችን ጸጋውን ክብር እንዳይነሳ እንደምኝልን። አንቲ ውእቱ ደብተራ እንተትሰመ ቅዱሰ ቅዱሳን ከተለየ የተለየሽ ከከበር የከበርሽ ደብተራ አንቺ ነሽ።
ወሴታ ታወት በወርቅ ልቡ ጥምክሌ ወሴታ ጽላተ ኪዳን ሕግ የተጻፈባት ኪዳን ያለብሽ መስወርቅ መስወርቅ እንተመናው መና ያለበት መስወርቅ ያለብሽ ዘውት ወልደ እግዚአብሔር መጽአ ድርሀ ማርያም ድንግል ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ደብተራ የእመቤታችን ምሳሌ ቅድስት የነሷ ምሳሌ ቅዱሳን የአራቱ ባህርያት ታወት የመንፈስ ቅዱስ ጽላት የልቡናዋ ቃሉ በመንፈስ ቅዱስ የተገለጸላት ምስጢር አንድም ቅዱሳን ስጋዋና የነፍሷ ቅድስት የልቡናዋ ታወት የማይጸኗ ጽላት የተስቤት ቃሉ የመለኮት ምሳሌ ዘንበለ ዕረፍተ ሰብአ እምኔሃ ቃላ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወልደተ ውስተ ዓለም መንግሥተ ስብሐት የክብር ባለቤት እርሱን በዚህ ዓለም ወለደችው። ነጻ አድኀነነ ሰው ሆኖ ያዳነን ትየሳ ገነት እመበግ ነባቢ ነባቤት በግ እናቱ ትየሳ ደስ ይላታል። ይህ ነባቢያን አባጋ አለና ከዚያ ላይ በግ ነባቢ አለ። አንድም ሰባቱን አጽርሃ መስቀል የተናገረ አባ ስረ ይሎሙ እስመ ዘያምሩ ይገብሩ ኤሎሄ ዮም ትየሉ ምስሌ ውስተ ገነት ንዋ ወልሺ ንያ እምከ ሰማይኩ አባ ማስ ነፍሰ ወስተሄድየከ ወይቤት በሰመ ኩሉ ብሎ የተናገረ ሲል ነው። ወላብ ዘይነበር ለዓለም ለዘላለም ጸንተ የሚኖረው አካላዊ ቃል ነጻ አድኀነነ ማኃጢአት ሰው ሆኖ ከኃጢአት ያዳነን አንድም ከኃጢአታችን ፍዳ ያዳነን ሳሊ ለነ ቅዱስ ሰው ሆኖ ከኃጢአታችን ፍዳ ያዳነን ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይረሳን እንመኝልን። ተሰማች እመ ለክርስቶስ ንጉስ እሞ ቢል በቀና ነበር የክርስቶስ እናቱ ተባልሽ። እንድረ ወለች አሁን ነበርች በድንግልና እርሱን ከወለች በኋላ ማየት በድንግልናች ሳይለወጥ ኑረሻልና በመንክር ምስጢር ወለድች ለአማኑኤል ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድች። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም አብይ ጥቀ ወይደል ፈሌጦጦ እንዲል ወበንተዝ አቀበች እንበለ ሙስና ስለዚህ ነገር ባለመለወጥ አጸናሽ ሳሊ ለነ ቅድስት ካለ ልጅ ጽኒት በድንግልና ስርጉት ወቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን። አንቲ ውእቱ ሰባስብ ዘርእየ ያዕቆብ እግዚአብሔር ላዕሌሁ እግዚአብሔር ላዕሌሁ ለማለት ደገመ። በአንድም ራእዩን የያየበት ቅዳሜ ቀን ነው። ራእዩ የተፈጸመበት ማክሰኞ ነውና ከዚያም አነሳ። እስመ ጾርች በከርስች እህትም ዘኢይትሐወቅ እምኩልየ እርሱንም ከመጽነስሽ አስቀድሞ እርሱንም ከጸነስሽ በኋላ እርሱንም ከመውለድሽ አስቀድሞ እርሱን ከወለድሽ በኋላ በተፈቶ የማይታወቅ ማኅፀንሽ ችለሽዋልና አንድም ሰው ከመሆኑ አስቀድሞ ሰው ከመሆኑም በኋላ የማይመረመር እሱን በተፈቶ በማይታወቅ ማኅፀንሽ ችለሽዋልና። ኮንች ለነ ሳሌተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ እኛን ስለማዳን ከአንቺ ሰው ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ አማላጭ ይሆንሽልን። ሰዋስው ያለውን ተረጎመ። ሳሊ ለነ ቅድስት እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ እንለምኝልን። ናሁ እግዚእ ወፅአ እምኔኪ ወብርክት ጽርሕ ንጽሕት ጽርሕ ንጽሕት ሆይ ጌታ ካንቺ ተወለደ። እርሱን በመርአዊ ከመሰለ ዘንድ እርሷንም በጽርሕ ይመስላታል። አንድም ጽርሕ ንጽሕት ዘሚልክያስ እንዲላት ያድን ኩሎ ዓለም ዘፈጠረ በእቤሰ ኃይሉ ወፅአ በእቤሰ ኃይሉ ያድን በእቤሰ ኃይሉ ዘፈጠረ በእቤሰ ኃይሉ ብሎ ይገጥመዋል። ያድን በእቤሰ ኃይሉ በቸርነቱ ብዛት ያድነን ዘንድ እስመ ቅንዕትከ ወምልክናከ ይሬትየከ ትስሐ ላዕለ ኩሉ እንዲል አንድም ዘፈጠረ በእቤሰ ኃይሉ በቸርነቱ ብዛት የፈጠረውን ወፍጥረተ ዓለም የእም መርሃ አፍቅሮቱ ሰብአ እንዲል ሰብሆ ወንወድሶ በአፍአ በውስጥ እናመስግነው። እስመ ውእቱ ኄር ወመፍቀሬሰ ቸር ሰው ወዳጅ ነውና ሳሊ ለነ ቅድስት ሰው ወዳጅ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን። ተፈሴ ሆ ምልዕተ ጸጋ ድንግል ዘእንበለ ርኩስ አደፍ ጉድፍ የሌለብሽ ድንግል ምልዕተ ክብር ሆይ ተፈሴ ደስ ይበልሽ። ለወቅቱ ንጽሕት ክብረ ኩለ ዓለም ለሰው ሁሉ ክብር የምትወኝ ልህክት ንጽሕት መወበር ሊየ መርጠብ ብርጭቆ ነው። እሊህንም ተቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ያኖሯቸዋል። ባወረዷቸውም ጊዜ በክቡር እጅ ይውላሉ። ለሚጠጣባቸውም ክብር ናቸው። ቤት ሰፍተው ሰቅለው እንዲያኖራቸው እመቤታችንም መንፈስ ቅዱስ አቀባ እምከርሰማ ይላታልና በየጊዜውም የጸጋ ክብር ይጨምርላታልና ለሚያጠጣባቸውም ክብር እንደሆኑ ስላሴ በእኛ ለማደራቸው ለሚጠጣባቸውም ክብር እንደሆነ እኛ ከስላሴ ለመዋሃዳችን ምክንያት እርሷ ናትና። አንድም ልህቅት አርጤክስስ በሶስት እልፍ መክሊተ ወርቅ የገዛት የእንቁ ጽዋ ነበረች።
ለዚያች ካልጠጣ ንጉሠ ነገሥት አይባልም ነበር። የእመቤታችንም ክብሯ ፍጹም ነውና። አንድም ልዑክት ኤልሳ አንቺ ነሽ። ኤልሳ መምህሩን ኤልያስን ሸኝቶ ሲመለስ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር የቆሙ ሕፃናት እርግ በራህ እርግ በራህ አሉት። ተናዶ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከዚህ በኋላ ከከተማው ገብቶ ሰናይ ትኑረታ ለዛቲ ሀገር አለ። ቆማ የብሔር አስተኩይ ውቱ ነቢይ እግዚአብሔር ውሃው ወላድ ቢጠጣው ያመክናል፣ መካን ብትጠጣው አንጀቷን ቆራርጦ ሆዷን በጥብጦ ይገድላታል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አለ። ነቁን አሳዩኝ አለ። ነቁን አሳዩት። ከመዚህ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ወለዝንቱ ማይ ከማአልዎ ዘይመክን እምኔ ወዘይመውት ብሎ ከነቅ ላይ አድርጎ ጸልዮበታል። አጣምክዎ ወለድክዎ ሲል ነው። ሸክላው የእመቤታችን፣ ጨው የጌታ፣ ምረቱ የፍዳ የመርገ ምሳሌ። ምረቱ ከውሃው እንጂ ከመሬት እንዳልተገኘ፣ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ብርሃን ዘይትጠፍ የማትጠፋ ፋና። በደብተራ ኦሪት ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፋት ፋና ነበረች። ከዚያ ሲለይ ብርሃን ዘይትጠፍ አለ። መቅደስ ዘይትትነሰት የማትፈርስ መቅደስ አለ። እስከ ክርስቶስ ንጉሥ ትታነጽ መቅደስ ወም ትትዘበር ካለው ሲለይ በትረ ሃይማኖት ዘይትጸንን ምስማከው ለቅዱሳን በትር ካልሁ ብሎ ዘይትጸንን አለ እንጂ የማትለወጥ የቅዱሳን ሃይማኖታቸው ሲል ነው። ሳል ለነ አወልኪ ሄር ወመድኃኒነ ከልጅሽ ዘንድ አማልጅን ይማረን ነው ይሳለን ውስጥ በአፍአ በነፍስ ወስጋ ይቅር ይለን ዘንድ ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ ሳል ለነ ቅዱስ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት ድንግልና ሰርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን እንመኝልን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢ ተገቢር ቢነሱ ካለ አይነሱም። እርስዋ ግን ከነቢ ከገቢር ካለ ንጽሕት ናትና ወረክሰት ምንትኒ ዘፈጠራ ድንግል በህሊና ወድንግል በስጋ እንዲል ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው። አላ ግን ተፈቶ አለባቸው። እርስዋ ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ወሊድ ድህረ ወሊድ ጽንዕት ናትና ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነው እና ልዩ ማለ እናትነት ከድንግልና አስተባበራ የዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና አይኗ ቢሆን አይምሮውን ነብሆን ሳይብን አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ እንኳን በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ይህን ሲጨርስ የያዘችው መስቀለ ብርሃን ባርካው ታድርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። አነሳስተን አስጀምረን አስጀምረን አስፈጸመን ለእግዚአብሔር አምላካችን ክብር ምስጋና ይግባው አሜን።